ብፁዕ አባታችን አቡነ ዲዮናስዮስ የጀርመንና አካባቢዋ አህጉረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል፣ አባታችን መልአከ መዊ ቀሲስ ልሳነ ወርቅ የሀገረ ስብከቱ ምክትል ስራ አስኪያጅ፣ እንዲሁም በጀርመን ፍራንክፈርት የምስካየ ኅዙናን መድኃኔዓለም ቤተክርስቲያን አስተዳዳሪ፣ ከየአጥቢያተ ቤተክርስቲያኑ የመጣችው የቤተክርስቲያን አስተዳዳሪ አባቶች፣ ወንድሞች፣ ዲያቆናት፣ መዘምራን፣ ህፃናት፣ በዚህ የተሰበሰባችሁ ሁላችሁ በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ዋላችሁ? አሜን። ከያለንበት ሰብስቦ ይችን ሰዓትና ጊዜ ባርኮ ቀድሶ ሰጥቶ በቤቱ ተገኝተን ስሙን እንድንጠራ ቃሉን እንድንሰማ ይፈቀደልን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ኢትዮጵያ እጅሽን ዘርጊ ወደ አምላክ ወደ አዶናይ፣ ህዝብሽን ከሞት የሚያድን ይውጣልሽ የምሕረት ፀሐይ እያልን እግዚአብሔርን እናመሰግናለን። And I owe what I'm like.
ኢትዮጵያ